በንጉሱ ጊዜ የተሞከሩ ርዕዮተ ዓለሞች ነበሩ በርካታ። ከዛም በኋላ ማግስት በደርግ የተሞከሩ፣ አሁን በአብዮታዊ ዲሞክራሲ በኢህአዴግ የተሞከሩ በርካታ ርዕዮተ ዓለሞች አሉ ብሎ ያስባል። እና እነዚህ ርዕዮተ ዓለሞች ግን ምንም እንኳን ሀገራችን እንደ ሀገር ከምዕራቡና ከምስራቁ እየቀሰመች ብታመጣውም እስካሁን ግን ለውጥ ግን አላመጣም። ምን ማለት ነው? እስካሁን በችግር ውስጥ ነው ያለ ነው። ፈቀቅ ልንል አልቻልንም። የራሳቸው ጥቅም የላቸውም ማለት ነው። ከዚህ በፊት የተሞከሩት ሁሉም ነገር ጥሩ አይደሉም በሚል በማጠልሸት ስሜት የሚነሳ አይደለም። ግን አሁንም እዛውንን አሁንም እጆቻችንን ለእርዳታ እንዘረጋለን። አሁንም ችጋር ውስጥ፣ አሁንም ችግር ውስጥ፣ አሁንም ረሃብ ውስጥ፣ አሁንም ውድቀት ውስጥ፣ አሁንም እጆቻችንን ለሌሎች እንዘረጋለን። እና ምን ሆነን ነው ብሎ ይጠይቃል ማለት ነው። ከዚህ በፊት ስንከተል የነበራቸው ርዕዮተ ዓለሞች እዛ ውስጥ ሰው እንዲገባ እያደረገን ስለሆነ ይሆንን ብሎ ይጠይቃል። አሀ እንደዛ ከሆነ ዘንዳ ማን ነው ሰው? ሰው ምንድን ምን ፍላጎት አለው ብሎ ይነሳል ማለት ነው። ይሄ ሀሳብ የተነሳው ከግል ተሞክሮ ወይም ኤክስፒሪየንስ ሶ ሊቭድ ኤክስፒሪየንስ ነው ማለት ነው። ሰው ንባቦች አሉት እዛ ላይ። ከዛ ሰው የሚባል አለ፣ ሰው ምንድን ነው ምን አይደለም የሚለው በርካታ ትንታኔዎች አሉት፣ የሚያግባቡ የማያግባቡ በርካታ ስኩል ኦፍ ቶትስ አሉት። እና በመደመር መጽሐፍ ውስጥ ግን ያለው ሰው ምንድን ነው፣ ባህሪው ምንድን ነው፣ ችሎታው ምንድን ነው፣ አቅሙ እስከ ምን ድረስ ነው፣ ምንስ ማድረግ ይችላል የሚለውን ይጠይቅና የሰው ልጆች ፍላጎት አላቸው ይላል። ፍላጎቶቻቸው እና ምኞቶቻቸው ግን በሰው ውስጥ ቢኖሩም ምኞቶቻችን እንዳለንበት ነባራዊ ሁኔታችን ይለያያል። አንተ የምትመኘው ሌላ፣ እኔ የምመኘው ሌላ፣ ሌላው ሰው ደግሞ የሚመኘው ሌላ ነው እንዳለንበት ነባራዊ ሁኔታ ስለሚለያይ። ፍላጎቶቻችን ግን በየትኛውም ዓለም ውስጥ ያለ በየትኛውም ቦታ ላይ ያለ ሰው ግን ተመሳሳይ ፍላጎት አለው የሚል ጥያቄ ያነሳል ማለት ነው። እነዚህን ፍላጎቶችን በሁለት ከፍለን ብንመለከታቸው የመጀመሪያው ቀጥተኛ የሆነ ፍላጎት፣ ሌላኛው ተዘዋዋሪ ፍላጎት ይላል። ቀጥተኛውን ፍላጎት ምንድን ነው ብለን ከጠየቀን የህልውና ፍላጎት የመኖር ፍላጎት ነው። ማንም ሰው አደጋ እንዳይፈጥርብህ ህይወትን አደጋ ላይ እንዳያደርሳት ሀገርንም ሊሆን ይችላል እንግዲህ ህልውና ቀጥታ ህልውናህን የሚፈታተኑ ነገሮችን ከዛ ነፃ የመሆን ስለዚህ ቀጥተኛ የህልውና ፍላጎት አለህ ማለት ነው። እሱ ብቻ አይደለም፣ ከአደጋ ስለተጠበቅ ነገር ሁሉ አከተመ ማለት ተሟላለ ማለት አይደለም። ሶ የሰው ልጅ ተዘዋዋሪ ፍላጎት አለው ብሎ ይጠይቃል ማለት ነው። ግን እነዛ ተዘዋዋሪ ፍላጎቶቹ ምንድን ናቸው ነው። እነዛ ተዘዋዋሪ ፍላጎቶቹ አንደኛ የሰው ልጅ የስጋዊ ፍላጎት አለው። ኤሌመንተሪ ሊመስል ይችላል ግን አይደለም። ስጋዊ ፍላጎት አለው። ምን ማለት ነው? የሰው ልጅ መብላት ይፈልጋል፣ መጠጣት ይፈልጋል፣ መጸዳዳት ይፈልጋል፣ መማር ይፈልጋል፣ ጤንነቱ ሊጠበቅለት ይገባል። እነዚህ ግን ስለተሟሉለት ሁሉ አበቃ ማለት አይደለም። መንግስት እነዚህን ስላሟላ የሰው ልጅ ፍላጎት ተሟላ ብሎ መቀመጥ አይችልም። ለምን ሲባል ሰው ምግብ ብቻ አይደለም፣ ሰው ልብስ ብቻ አይደለም፣ ሰው የሚጠጣው ብቻ አይደለም፣ ሰው ንጽህናውና ጤንነቱ ብቻ እንዲጠበቅለት ብቻ የሚፈልግ አይደለም። ታዲያሳ ምን ፍላጎት አለው ሌላ ከተባለ የሰው ልጅ የክብር ፍላጎትም አለው፣ የስም ፍላጎት አለው ማለት አንቱታን ይፈልጋል፣ የከበሬታ ወንበርን ይፈልጋል የሰው ልጅ ብሎ ያነሳል ማለት ነው። ስለዚህ አሀ የከበሬታ ወንበርና ደግሞ የስጋ ፍላጎቱ ስለተሟላለት በቃ ማለት ነው? ኖ አይደለም። እንደዚህማ ካሰብን ሰውን በሪዳክሽን አውርደን ማሰባችን ነው። ሰውን እንስሳ አድርገን ማሰባችን አይደለም። እንደዛማ ከሆነ ሰው ምግብ ብቻ ነው የሚፈልገው ብለን ካሰብንማ ሰውን ማሳነስ ነው። ሰው እኮ ግዙፍ ነው፣ በጣም ትልቅ ነው እና ረቂቅም ነው ደግሞ። ስለዚህ እሱ ብቻ ሳይሆን የዓለም ታሪክን ፈተሽ ፈተሽ ስናደርግ ዳበስ ዳበስ ስናደርግ የአንደኛው ዓለም ጦርነት ሊሆን ይችላል፣ ከዛም በፊት የተከሰቱት ከዛም በኋላ ያሉትን በርካታው ጦርነቶችን በምናይበት ሰዓት ላይ እኮ የነጻነት ጥያቄ አይደለም ወይ? የነጻነት ጥያቄ አይደለም ወይ? ስለዚህ ሰዎች ለነፍስ ራሳቸውን ለሰይፍ ለስለት የሚሰጡት እኮ ለነጻነት ነው። ስለዚህ የነጻነት ፍላጎቱን መሟላት አለበት የሰው ልጅ። ስለዚህ የነጻነት ፍላጎቱ መሟላት አለበት፣ የስጋ ፍላጎቱ መሟላት አለበት፣ የክብር ፍላጎቱ መሟላት አለበት የሰው ልጅ። ይሄ ብቻ አይደለም፣ የሰው ልጅ የእኩልነትም ጥያቄ አለው። ይሄን ሁሉ አሟልተህለት በቃ ከተመ ማለት አይደለም። የእኩልነት ጥያቄ አለ። የእኩልነት ጥያቄ አለ ማለት ደግሞ ምን ማለት ነው? ገዢዎች አሉት ማለት ነው፣ ወይም የሚጠመዘዙት አካላት አሉ ማለት ነው። ከነዛ ከሚጠመዘዙት አካላት ነጻ መውጣት ይፈልጋል ሰው ልጅ። እሱ ብቻ አይደለም፣ ከሚጠመዘዙት አካላት ቁጭ ብሎ አብረው መወዳደርን አብሮ እኩል መታየትን ይፈልጋል። ስለዚህ ሰው ይሄ ነው ብሎ ይሄድና አሀ ይሄ ብቻም አይደለም፣ የሰው ልጅ ባህሪው ደግሞ በጣም ረቂቅ ነው። ራሱን መቀየር ይችላል፣ አእምሮን መቀየር ይችላል፣ አካባቢውን መቀየር ይችላል። ሳይንስና ቴክኖሎጂ የሚነግረን ይሄንኑ ነው። ምንም እንኳን አንዳንዶቹ የሰው ልጅ ፍቃድ በፊዚክስ ህግ የሚመራ ነው ወይም በምክንያትና ውጤት
ህግ የሚመራ ነው የሆነ ነገር ስታ በሄሬዲቲ ማለት ነው በሌላ ቋንቋ ጄኔቲክ እንትኑን እየመነዘረ ነው የሚኖር ምንም ማድረግ አይችልም ዲተርሚንድ ነው ብሎ የሚሉ አስተሳሰቦች ያላቸው ሰዎች አሉ። እሱ ብቻ ሳይሆን የሰው ልጅ በቃ ምንም ማድረግ አይችልም የአርባ ቀን እድሉ ነው አሁን የሆነውን ሁሉ የአርባ ቀን እድላችን ነው እንደ ሀገር አሁን የሆነውን ሁሉ በቃ ሰማይ እንትን ብሎን ነው ወይንም ደግሞ ጂኦግራፊያችን ነው ወይንም ሄሬዲቲያችን ነው ወይንም ደግሞ በቃ መልክዓ ምድሩ ነው በቃ ደግሞ እንደዚህ ነው ልንል እንችላለን። ኖ ኖ ኖ የሰው ልጅ እንደዛ አይደለም። አካባቢው መቀየር ይችላል። አምሮን ከቀየረ አምሮን ቀይሩ አካባቢውን ቀይሩ ህዋ ውስጥ ያሉትን እንኳን አካላት ሁሉ ማጥናት ይችላል። ሶ የሰው ልጅ አምቅሞ በጣም ዳይናሚክ ነው የሚል አስተሳሰብ አለ። እሱ ብቻ አይደለም ሂትለርን እንኳን ጋንዲን እንኳን ብንመለከት እነዚህ አንደኛው በበጎ ሲነሳ አንደኛው በክፉ የሚነሳው አንደኛው በጎ በማድረጉ ብዙ ሲወሳ ሌላኛው ደግሞ በጎ ባለማድረጉ ሲወሳ ሁለቱን ሰዎች ልዩነት የፈጠራቸው ምንድነው? በርካታ ሰዎች ይኖራሉ እንደ ምሳሌ ነው ያነሳ ነውና ተፈጥሮ ናትን ይላል አይደለም። ተፈጥሮ ሂትለርን እንደዚህ ክፉ እንዲሆን ደግሞ ማህተመ ጋንዲን ደግሞ አባት ያደረጋቸው የሰላም ምሳሌ ያደረጋቸው በጣም ጥሩ ሰው ያደረጋቸው ተፈጥሮ ለሁለቱም አዳልታ አይደለም። ተፈጥሮ ግን ለሁለቱም ክፍት ናት። ስለዚህ ራሳቸው ያደረጉት ነገር ነው። ስለዚህ የሰው ልጅ አስተሳሰቡን ከተጠቀመ አእምሮን ከተጠቀመ በጣም አስደናቂ ለውጥን ማምጣት ይችላል። በቃ ሰው በጣም ትልቅ ነው የሚል አስተሳሰብና ምልከታ የያዘ መጽሐፍ ነው። ሰውን ተመልክቶ ነው የሚጀምረው ማለት ነው። ስለዚህ የሰው ልጅ ተደማሪ ፍላጎቶች ያልናቸው የስጋዊ ፍላጎት አሉ፣ የቁሳዊ ፍላጎቶች የምንላቸውም የነፍስን ፍላጎት መጽሐፉ ላይ ተመልክቻለሁ። እነዚህ ብቻ አይደለም ሲደመሩ እንግዲህ እነዚህ ሂደቶች በመደመር ሰውን ሙሉ ሰው ያደርጉታል የሚል ሀሳብ የያዘ ነው። ወደ መደመር ጽንሰ ሀሳብ እንምጣ። መደመር በራሱ ምንድን ነው? መደመር ፍልስፍና ነው? ፖለቲካል አይዲዮሎጂ ነው? ቀደም ሲል በአንዳንድ ውይይቶችና ስልጠናዎች ላይ እንደተመለከት ነው ደግሞ መደመር ለውጡ የሚመራበት ሀሳብ ነው ይላል። ሀሳብና ፍልስፍናስ ምንድን ነው? ፍልስፍና በራሱ ምንድን ነው? መደመርስ ፍልስፍና ካልሆነ ምንድን ነው? በጣም ጥሩ ጥያቄ ነው ያነሳኸው። እንግዲህ መደመር ምንድን ነው ሲባል ምንስ አይደለም የሚለው አብሮ መነሳት መቻል አለበት። አሁን መደመር ፍልስፍና ነው ፍልስፍና አይደለም፣ ርዕዮተ ዓለም ነው ርዕዮተ አይደለም፣ ቅጽረ አእምሮ ነው ወይ ማዕቀፍ ሀሳቤ ነው ወይስ አይደለም፣ ወርልድ ቪው የምንለው እሱ ነው ወይስ እሱ አይደለም፣ ምንድን ነው የሚለው አብሮ መነሳት መቻል አለበት። ለምን ተብሎ ከተጠየቀ የመደመር መጽሐፍ ከመውጣቱ በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የመደመርን ሀሳብ ከስልጣን ከመምጣታቸው በፊት የሚያወሩት ሀሳብ እንደሆነ የሚያውቋቸው ብዙዎች ይናገራሉ። በእርግጥ በተውሶ ስም ወይም በብር ስም በጻፉት መጽሐፍቶቻቸው ውስጥም ታገኘዋለህ ሀሳቡን። ፕላግድ ኢን የሚልም ሀሳብ አላቸው በእርግጥ እሳቸው። የሆነ ሆኖ በዚህ የመደመር ጽንሰ ሀሳብ ላይ በርካታ ሰዎች በርካታ አስተንትኖት ሰጥተዋል ማለት ነው። አንዳንዶቹ እንደ መስቀል ያስቡትና መደመር ማለት ይሄ ነው ይላሉ። እሱ ቴዎሎጂካል ቲንኪንግ ያለው ሰው እንደዛ ሊያስብ ይችል ይሆናል። ስለዚህ መደመርን ጸሐፊው ይሄ ነው ካሉት ይሄ አይደለም ማለት ነው፣ ወይንም ይሄ ነው ካሉ ሌላዎቻችን የምንናገራቸው ነገሮች ግምት ነው የሚሆነው ማለት ነው፣ ወይ ምኞት ነው የሚሆነው፣ አስተያየታችን ነው የሚሆነው። እሱ ደግሞ ቺፕ ነው፣ ርካሽ ነው የሚሆነው አስተያየትና ኦፒኒየንስ በእኔ አስተሳሰብ። ለምን ተብሎ ከተጠየቀ ሀሳቡን መጀመሪያ ላይ ተረድተ ነው። ስለዚህ ጥያቄው መሆን ያለበት ሀሳቡ ያሻግራል ወይስ አያሻግርም፣ ሀሳብ ነው ወይስ አይደለም፣ ፍልስፍና ነው ወይስ አይደለም፣ እሳቤ ነው ወይስ አይደለም፣ አይዲዮሎጂ ነው ወይስ አይደለም ነው እንጂ እንደዚህ ነው ምናምን ተብሎ ሪዲኩል ለማድረግ የሚጣጣሩ ብዙ አስተሳሰብ ያላቸው ምልከታዎችን በአንድም በሌላም አስተውያለሁ ማለት ነው። እሱ ብቻ ሳይሆን አህዳዊነት ነው መደመር፣ ፌዴራሊዝምን ያጠፋል መደመር፣ መደርመስ ነው መደመር፣ መጨፍለቅ ነው መደመር የሚሉ በርካታ አስተሳሰቦችና ምልከታዎችና ትንታኔዎችን ሲሰጥ በአየሩ ላይ ሰምቻለሁ፣ አዳምጫለሁ ማለት ነው። ስለዚህ አሁን መሆን ያለበት መጽሐፉን ተመርኩዘን ነው አሁን እንግዲህ መደመር ምንድን ነው የሚለውን ሰው መደመር ምንድን ነው ፍልስፍና ምንድን ነው የሚለውን በእኛ ሀገር እንግዲህ ፍልስፍና ምንድን ነው ምንስ አይደለም የሚለው በርካታ ፕሬጁዲሶች አሉ። በጎ ያልሆኑ ምልከታዎች፣ በጎ ያልሆኑ አስተሳሰቦች እንዳሉ እገነዘባለሁ እንደ አንድ የፍልስፍና ተማሪ ማለት ነው። በእኛ ሀገር ውስጥ እከላይ ፍልስፍና ነው የሚያጠናው ሲባል ኢሚዲየትሊ ወደ አእምሯችን የሚመጡት የተለያዩ አስተሳሰቦች ናቸው። የመጀመሪያው ነገር ለሃይማኖት ጀርባ የሚሰጥ ተደርጎ ነው የሚታሰበው። የፍልስፍና ተማሪ ነው ሲባል ከማህበረሰቡ ካስቀመጠው እሴት ያፈነገጠ ተደርጎ ነው የሚታሰበው ማለት ነው። እሱ ብቻ አይደለም፣ በመለኮት መኖር ላይ አፉን የሚያላቅቅ እና መልኮም ያልሆኑ ቃላቶችን የሚናገር ሰው እንደ ፍልስፍና ተማሪ ወይም አስተማሪ ሊወሰድ ይችላል። በዚህ ሀገር ውስጥ ያለው ምልከታዎች እንደሱ ስለሆኑ ወይንም ራሱን የማይጠብቅ አለባበሱ በጣም የደከመ ሱሪውን ዝቅ የሚያደርግ ጸጉሩን ደግሞ ከፍ የሚያደርግ እና በጭስ ታፍኖ እና ትልልቅ መጽሐፍ ይዞ የሚደበቅ ሰው በቃ ተደርጎ ነው የሚታሰበው በዚህ አስተሳሰብና ምልከታ በዚህ ሀገራችን ውስጥ ማለት ፍልስፍና በተመለከተ አይ ቲንክ እሱ ቀጥታ ግንኙነት የለውም።
ፍልስፍናን ማጥናት ራስን ልትጥል አያደርግም። ፍልስፍና ሳታጠና ራስን ልትጥል ይችላል። ወይም አማኝ መሆንና ለመሆን ከፍልስፍና ከማጥናትና ካለማጥናት ጋር ምንም ግንኙነት የለውም። አማኝ ስለሆንክ አይደለም ፈላስፋ ያልሆንከው፣ ወይም ፈላስፋ የሆንከው አማኝ ስለሆንክ ምናምን አይደለም ሊሆን የሚችሉት። እገዛ ላይኖራቸው ይችላል ማለት አይደለም። ሶ ፍልስፍና ምንድን ነው ሲባል በርካታ አስተንትኖቶች አሉት። ፈረንሳዊ ፈላስፎች አንዳንዶቹ የተለያየ አስተንትኖት ይሰጣሉ። የህንድ አንድ ሁለት ፈላስፋ ማቃቸው፣ እነሱ የራሳቸው ምልከት አላቸው። አሜሪካ ስትሄድ የራሳቸው ፍልስፍናዊ ትንታኔ ይሰጣሉ። በእንግሊዝም ያሉት አንዳንድ ፈላስፎች የራሳቸው፣ አፍሪካ ውስጥም ያሉ ፈላስፎች የራሳቸውን ትንታኔ ይሰጣሉ። ይህን ሁሉ የማወራው ለምንድን ነው? ፍልስፍና የሳይንሶች ሁሉ ሳይንስ ነው ብሎ አንደኛው ዲፋይን ያደርገዋል ማለት ነው። አይ ሌላኛው ደግሞ ፍልስፍና ማለት ነገሮችን የሚመረምር የሚጠይቅ፣ የሚፈትሽ ነው ይላል አንደኛው። አንደኛው ደግሞ ኖ ፍልስፍና ማለት በህይወት የምትከተለው መርህ ነው ይልሃል። አይ እሱ ብቻ አይደለም ይላል አንደኛው። ፍልስፍና ማለት ምክንያዊ ነው፣ ምክንያት ሪዝን ቤዝድ የሆነ ነው ይላል። አይ አይደለም ስትል አንዳንዶቹ ፍልስፍና ማለት ክሪቲካሊ ጥያቄ የሚጠይቅ ኤቪደንስ ቤዝድ የሆነ ወይም መረጃና ማስረጃን መሰረት ያደረገ የሰው ልጅን መሰረት ያደረገ ጥናት የሚያደርግ ጥያቄ የሚያደርግ ነው የሚል ትርጓሜ ያላቸው አካላቶች አሉ። አንዳንዶቹ ደግሞ ኖ ታይ ፐርሱት ኦፍ ፊሎሶፊ የሚባል አለ እና ፍልስፍና ስለ እውነት፣ ስለ ውበት እና ደግሞ ስለ ጉድነስ ወይም ስለ መልካምነት የሚያጠና እና የሚጠይቅ ነው ይላሉ። ይህን ሁሉ ያነሳሁት ምንድን ነው ፍልስፍና ምንድን ነው በሚለው ላይ በፈላስፎቹ መካከል እንኳን ምን የለም ማለት ነው፣ የጋራ መግባቢያ የለም ማለት ነው። ፍልስፍና ማለት ይሄ ነው የሚል ወጥ ትርጓሜ የለውም። ያ በሚሆንበት ሰዓት ላይ ምናልባት አንዳንዶቹ እንደሚናገሩት ሳይንስ ነው ሊሆን የሚችለው ይባላል። ያ ማለት ግን ፊሎሶፊ የሚለው ቃል ኢትሞሎጂካሊ ዲፋይን አይደረግም ማለት አይደለም። ፊሎሶፊ የሚለው ቃል ኢትሞሎጂካሊ ወይም የቃሉን ስርወ ቃል በምናይበት ሰዓት ላይ ከሁለት የግሪክ ቃላት የመጣ ነው፣ ፊሎ ኤንድ ሶፊያ። እንግዲህ ወደ ግሪክ በምንሄድበት ሰዓት ላይ ግሪኮች በርካታ አማልክቶች አሏቸው፣ በርካታ የፍቅር አይነቶችም አሏቸው። እንደኛ ሀገር ፍቅር ብለን ብቻ አይደለም ዲፋይን የሚደረገው። እናቴን እወዳታለሁ፣ ውሻዬን እወዳለሁ፣ ዳቦ እወዳለሁ፣ አገሬን እወዳለሁ፣ ራሴን እወዳለሁ በሚለው እወዳለሁ የሚለው ቃል ስለገባ ሁሉም ግን በኩል ዲግሪ ነው ማለት አይደለም፣ እንደምትገነዘበው ማለት ነው። በተመሳሳይ መልኩ በግሪኮች ፌሎ ኤሮስ አጋፔ ምናምን የሚባሉ ወደ 7 የሚደርሱ የፍቅር አይነቶች አሉ። የተቃራኒ ጾታ ፍቅር፣ የቤተሰብ ፍቅር፣ የመለኮት ፍቅር፣ የተለያየ የጥበብ ፍቅር ምናምን የሚባሉ ነገሮች አሉ። ሶ ፊሎሶፊ የሚለው ፊሎሶፊያ ከሚል የግሪክ ቃል የተገኘ ነው። ፊሎ ማለት ፍቅር ማለት ነው። ሶፊያ ማለት በግሪክ ውስጥ በርካታ ማልክቶች አሉ እንደምትገነዘበው ማለት ነው። ከዛ መካከል አንደኛው ሶፊያ ትባላለች። ሶፊያ የጥበብ አማልክት ናት ማለት ነው። ስለዚህ ፊሎሶፊያ ወይም ፊሎሶፊ ብለው ሲጠሩ አፍቅሮተ ጥበብ ማለት ነው። ጥበብን ማፍቀር፣ ጥበብን መውደድ የሚል ትርጉም ነው የሚይዘው ማለት ነው። ስለዚህ ፈላስፋ አፍቃሬ ጥበብ ይሆናል ማለት ነው። ሶ በዚህ ሀሳብ መደመር ምንድን ነው የሚያነሳው ካልከኝ፣ መደመር ሰውን የሚያይበት እይታ አለው ማለት ነው። መደመር ሰውን ብቻ ሳይሆን ኢኮኖሚውን የሚያይበት እይታ አለው ማለት ነው። ኢኮኖሚውን ብቻ ሳይሆን ፖለቲካውን የሚያይበት እይታ አለው መደመር። ፖለቲካውን ብቻ ሳይሆን መደመር የውጭ ግንኙነትንም የሚያይበት ነገር አለው ማለት ነው። ትምህርትንም የሚያይበት ነገሮች አሉ። ሶ መደመር ፍልስፍና ነው ብለን አርጊው ልናደርግ እንችላለን። እናንተ ልንሟገት እንችላለን፣ ወይም ከሌላው አካል ጋር ልንሟገት እንችላለን። መጽሐፍ ውስጥ ግን እንደዛ ሆኖ አታገኝም ማለት ነው። በተለይ ሶስተኛው ቻፕተር ላይ የመደመር መሰረታዊ ብያኔ በምታነሳበት ሰዓት ላይ መጽሐፉ እሳቤ ነው የሚለው፣ ማዕቀፍ እሳቤ ልንለው እንችላለን። ለውጡ የሚመራበት ፍኖተ ካርታ ሊባል ይችል ይሆናል፣ ግን እሳቤ ነው። አይ አይዲዮሎጂ ነው የሚሉ ሰዎች አሉ። እንግዲህ አይዲዮሎጂ ምንድን ነው? ርዕዮተ ዓለም የምንለው ነው ምንድን ነው? ምንስ አይደለም ሲባል በተለይ ከ1776ቱ እንደዚህ አካባቢ እና ወደዚህ ያሉት አስተሳሰቦች እነ ቴሬስ የሚባሉ በርካታ አስተንትኖቶችን ይሰጣሉ። እንግዲህ አይዲዮሎጂ ሲባል እንግዲህ አይዲያ ኤንድ ሎጂ የሚለው የግሪክ ቃል ነው። ስለ አይዲያ የሚያጠና ማለት ነው። እንግዲህ ዘስ ዘ ሳይንስ ኦፍ አይዲያ ይላሉ ዝም ብለን ከተረጎም ነው ማለት ነው። እሱ ብቻ አይደለም፣ አይዲዮሎጂ ማለት ለነ ማርክስ ፎልስ ኮንሽስነስ ነው የሚባል ነገር ላይኖር ይችላል ማለት ነው። በእርግጥ ማርክስ ብሮደር ሴንስ እና በናሮ ሴንስ ዲፋይን የሚያደርጋቸው አሉ። ኦልተርስ የሚባሉ እና ሌሎችም ደግሞ የፍልስፍና ሊቃውንት አይዲዮሎጂን የሚተነትኑበት ነገር አላቸው ማለት ለአንዳንዶቹ አይዲዮሎጂ የሚባል ነገር የለም ይባላል። ስለዚህ አይዲዮሎጂ ይሄ ነው ስንል እሱም ሳይንስ ሊሆን ነው ወይም ፍልስፍና ሊሆን ነው ደግሞ ማለት ነው አይደለም። ስለዚህ መደመር ግን ምንድን ነው? አይዲዮሎጂ ነው ወይ ሲባል ጸሐፊው እንደሚናገሩት አይዲዮሎጂ አይደለም። ለምን? ሀሳብ ስላልሆነ አይደለም፣ ስለሆነ ነገር ስለማያጠና ሳይሆን የተለመደ የአይዲዮሎጂ
ብያኔ ስላለ ነው። ምን አይነት ብያኔ ያለው ተብሎ ከጠየቀ አይዲዮሎጂ ዶግማቲክ ነው። አይቀየርም፣ አይሻሻርም፣ አይለወጥም። እምትገልለት እንጂ እምትሞትለት ብቻ አይደለም የሚሆነው ማለት ነው። ስለዚህ መንገዱም እውነቱም ይሄና ይሄ ብቻ ነው የሚል አስተሳሰብ ነው ብለው ያስባሉ ማለት ነው። ስለዚህ ይሄ አይዲዮሎጂ ነው ብለው ያስባሉ። የፓርቲ አይዲዮሎጂ ይኖራል፣ አገር የምትመራበት አይዲዮሎጂ ምናምናም ሊኖር እንደሚችል እገነዘባለሁ። የሆነ ሆኖ መደመር ግን አይዲዮሎጂ አይደለሁም ነው የሚለው። ምን ማለት ነው መደመር አይዲዮሎጂ አይደለም ሲባል? አይዲዮሎጂም ፍልስፍናም ካልሆነ ምንድን ነው መደመር? ስለዚህ አው ቅድም ለመናገር እንደሞከርኩት አይዲዮሎጂ አይደለሁም ሲል ምን ማለት ነው? ስታግናንት አይደለሁም ወይም ቋሪ አይደለሁም ወይም ይሄን ብቻ ነው ብዬ ችክ አልልም ለምን ብሎ ሲነሳ፣ ማዕቀፈ ግን ሐሳቤ ነኝ፣ ሐሳብ ነኝ፣ ለውጡ የሚመራበት ለውጡን የምመራበት እና ነገሮችን የምመለከትበት ፍሬምወርክ ወይንም ደግሞ መነጽር ልንለው እንችላለን፣ ወይም ሐሳብ ወይም እሳቤ የሚለውን ግን ይይዛል ማለት ነው መደመር። እሱ ምን ማለት ነው? እንደዛ በሚሆንበት ሰዓት ላይ አይዲዮሎጂ አይደለም ስንል ለመለወጥ፣ ለመቀየር፣ ለመሻሻል፣ ለማደግ ክፍት ነኝ ነው የሚለው መደመር ማለት ነው። ስለዚህ አይዲዮሎጂ የማይሆነው በዚህ ምክንያት ነው ማለት ነው። በሌላ ቋንቋ መደመር ፕሪሰፖዝ ያደረገው ነገር ስላለ ማለት ነው፣ ቅድመ ልባዊ አለው። የመደመርና ሐሳብ ሰውንም ሲመለከት የሰውን ፍላጎት በሚያነሳበት ሰዓት ላይ ሶስት ነገሮችን ነው የሚያነሳው። የመጀመሪያው ነገር የብቸኝነት ጉድለት አለ ብሎ ነው የሚያስበው ማለት ነው። ስለዚህ ክርክሩ የሚሆነው ማለት ነው ከዚህ መጽሐፍ ጸሐፊ ጋር እና በሐሳቡና ሐሳብን ስንሞግት ብቸኝነት ሞልቶ አያውቅም ወይም ጉድለት የሚባል ነገር የለም በሚል ወይ ልናነሳ እንችላለን። ለተመልካች ግልጽ ለማድረግ እዚህ ሶስት ነገሮች ላንሳ፣ እናንተም እንድታብራራቸው። የመደመር ብያኔ መነሻዎች ብሎ የሚያስቀምጣቸው ያደረጋቸው ነጥቦች፣ አንደኛ ብቸኝነት ጉድለት፣ ሁለተኛ ኩነቶች የተነጣጠሉ ሳይሆን የተሰናሰሉ ናቸው ይላል። በመደበር ህብር፣ ሶስተኛ በመናበብ ህብር መፍጠር ይቻላል እና እነዚህ ምን ማለት ናቸው? አብረን እንድታብራራቸው ስለፈለግኩ ነው። ልክ ነው። ባንታነሳቸው ምን ያብራራቸው ነበር። በእርግጥ መነሳቱ ግን በጣም በጎ ነገር እንደሆነ እገነዘባለሁ። መደመር እንግዲህ ሰውን ያንን ሁሉ ትንታኔ በሚሰጥበት ሰዓት ላይ ያንን ሁሉ ትንታኔ እንዲሰጥ ያደረገው ነገር ምንድን ነው ነው እንዳልኩ፣ ምልከታ አለው፣ ኦብዘርቬሽን አለው። ተፈጥሮን ሲመለከት ወይም ተፈጥሮን ስትመለከት አንድ በጣም አረንጓዴ የለመለመን ነገር ስታይ ዝም ብሎ አለም የመጣ ነገር አፈር የሚባል ነገር አለው። አፈር ብቻ ስለሆነ ምናምን አይደለም። ዝናብ የሚባል አለ። ዝናብ ብቻ ስለሆነ ምናምን አይደለም። የእነዚህ ሁሉ መስተጋብሮች ናቸው ያንን አረንጓዴ ልምላሜን እንድታይ የሚያደርግህ ማለት ነው። ሶ የራሱን የቻለ የተፈጥሮ ህግ አለው ማለት ነው። ስለዚህ ነገሮች ምን አላቸው ማለት ነው? የተንሰላሰሉ ናቸው። ዝም ብሎ አረንጓዴ ሊመጣ አይችልም ማለት ነው። ወይም ዝም ብሎ ሳር ብቻውን ሳር ሊሆን አይችልም። አፈር ያስፈልጉ ውሃ ያስፈልጓል ምናምን። ስለዚህ ያንን ህብር፣ ያንን ውበት፣ ያንን ቁንጅና የፈጠሩት እነዚህ ሁሉ ድማሮች ናቸው። በሌላ ቋንቋ ምን ማለት ነው? የብቸኝነት ጉድለት አለ ማለት ነው። አንዱ በራሱ ሙሉ አይደለም ነው። ስለዚህ ሰልፍ ኤግዚስተንስ እና ሰልፍ ሰፊሽንት የሆነ ቢንግ የለም። በተለይ ሰው ኦፍኮርስ በስነ መለኮት ውስጥ እና በፍልስፍና ውስጥ ዘ ዲቫይን ወር ዘ አልቲሜት ሪያሊቲንስ ብለው አስተንትኖት የሚሰጡ ትልልቅ ሊቃውንት እንዳሉ እገነዘባለሁ ማለት ነው። ግን በመደመር ኮንሰፕት ውስጥ የሰው ልጅ ብቻ ሳይሆን የብቸኝነት ጉድለት አለ ብሎ ነው የሚያስበው። የብቸኝነት ጉድለት አለ። የሰው ልጅ የሚያደርገው ጉዞ ደግሞ ወደ ምሉእነት ነው ይላል። ወደ ምሉእነት ነው ጉዞ። የብቸኝነት ጉድለት አለ። ወደ ምሉእነት ጉዞ እንዲያደርግ ያደረገው ነገር የብቸኝነት ጉድለት ስላለ ነው። የብቸኝነት ጉድለት ባይኖር ሙሉ ቢሆን ምንም አይነት ነገር አያስፈልግም። በሌላ ቋንቋ ምን ማለት ነው? አንድ ቤተሰብ ልጅ ወልዳ ልጁን ያስተምራል፣ ያሳድጋል። ልጁ ዩኒቨርሲቲ ትገባለች ወይ ይገባል። ከዩኒቨርሲቲ ግራጁዌት እንዳደረገ ስራ ይይዛል ምናምን ማለት ነው። ሙሉ አይደለም፣ ጆርኒ ነው። ዜን ስራ ከያዘ በኋላ ማግባት አለብህ ይባላል ወይም ትባላለች፣ ታገባለች። ከዛም በኋላ ልጅ ሊወልዱ ይችላሉ። መጀመሪያ ልጃቸው ወንድ ሊሆን ይችላል። ስለዚህ ቤተሰብ ኖ ኖ ኖ ኖ ኖ መድገም አለባችሁ ምናምን ይሏችኋል። ሁለተኛም ወንድ ቢሆን አለ በፍጹም ሴት ያስፈልጋል ምናምን፣ ሴት ትወለድ ትችላለች። አይ ሁለት ወንድ አንድ ሴት ሆኖ የግድ እንትን ማለት አለበት እንጂ ምናምን ይቀጥላሉ። ሶ ኢት ኢምፕላይስ ሲምፕል አናሎጂ ነው የተጠቀምኩት። ዊክ አናሎጂ ሊሆን ይችላል። እንግዲህ አናሎጂ ፍሮም ዳ አባቭ ኤንድ አናሎጂ ፍሮም ቢሎ የሚባል ነገርም እንዳላውቃለሁ። የሆነ ሆኖ ግን ያን ሁሉ ጆርኒ የሚያመለክተው ጉድለት አለ ማለት ነው። ምንም እንኳን ጉድለቱ ሲሞላ ሙሉ ጎዶሎ ይሆናል ማለት ነው። ስለዚህ አንድ ገጣሚ እንዳለው ነው፣ ዓለም ጎዶሎ ናት እያለ ነው የሚናገረው። ጎዶሎ ሲሞላ ሙሉ ጎዶሎ ይሆናል ማለት ነው። ሶ መደመርም እንደዛ ነው የሚያወራው ማለት ነው። የብቸኝነት ጉድለት አለ፣ የሰው ልጅ የሚያደርገው ጉዞ ወደ ምሉእነት ነው ብሎ ያስባል ማለት ነው። በዚህ መካከል ግን ትብብርና ፉክክር የሚባሉ ነገሮች አሉ። ፉክክርና ትብብር በሚዛን መታየት አለባቸው። ፉክክር ያለ ቅጥ ሲወርድም ጥሩ አይደለም፣ ያለቀጥ ከፍ ሲልም ጥሩ አይደለም፣ ምክንያቱም የሚያመጣው ነገር ስላለ። ትብብርም እንደዚሁ ያለቀጥ ዝቅ ሲል ጥሩ አይደለም፣ ያለቀጥ ከፍ ሲልም ጥሩ አይደለም፣ ራሱ የሚያመጣቸው ነገሮች አሉ። ስለዚህ ወደ ምሉእነት በሚደረግ ጉዞ ውስጥ በፉክክርና በትብብር መካከል ሚዛን መጠበቅ ግን አለበት ብሎ ያስባል። እሱ ብቻ አይደለም የብቸኝነት ጉድለት አለበት ብቻ ብሎ ሳይሆን የሚያስበው ነገሮች የተንሰላሰሉ ናቸው፣ የተጋመዱ ናቸው። ምን ማለት ነው? ነገሮች የተጋመዱ ናቸው ማለት እንደ ሀገር አሁን ያለንበትን ነገር በምንመለከትበት ሰዓት ላይ ምን ሆነን ነው የሚል ጥያቄ ያጠቃል።
ምናችን ተጉርቶ ነው? ምን የት ነው የተሰበርነው? ወይንም በሌላ ቋንቋ ስብራታችን ጥልቅ የሆነበት ምክንያት ምንድነው? ወይንም ሰንሰለቱ የቱ ጋር ነው የተበጠሰው? ምን ሆነን ነው እንደዚህ ይሆን ነው የሚል ጥያቄ አንድ ጤነኛ አምሮ ያለው ሰው መጠየቁ አይቀርም። አሁን ይሆነ ያለውን ማህበራዊ መስተጋብሮቻችንን መውጣት መግባቶቻችንን ስንመለከት something goes wrong አይደል? ምን ሆነን ነው የሚል ጥያቄ ሲነሳ አንዳንዱ አይ ፖለቲካው ነው ፖለቲካው እንደዚህና እንደዚህ ሆኖ ሊል ይችላል። አንዳንዱ የትምርት እኮ ነው ችግሩ ትምርት እንደዚህ ሆኖ ምናምን ሊል ይችላል። አንዳንዱ ኢኮኖሚው እኮ ነው ምናምን ይላል። ሌላኛው ሌላ አስተንትኖት ይሰጣል። በመደመር ሐሳብ ውስጥ ግን ኖ ነገሮች የተጋመዱ ናቸው። አሁን ለሆነበት ሁሉ ወደፊትም ለነሆን ላሰብነው ሁሉ ነገሮች አብረው ሲሰምሩ ነው የሚሰምረው ነው። በሌላ ቋንቋ አሁን ለሆነው ሁሉ ፖለቲካው ብቻ አይደለም ተጠያቂ። የራሱ ሚና የለውም ማለት አይደለም። ትምህርት ብቻ አይደለም ተጠያቂ። የራሱ ሚና የለውም ማለት አይደለም። ኢኮኖሚ ብቻ አይደለም ተጠያቂ። ኢኮኖሚ ራሱ ሚና የለውም ማለት አይደለም። ምን ማለት ነው በሌላ ቋንቋ? ነገሮች ምን ያሉ ናቸው? የተንሰላሰሉ ናቸው፣ የተገመዱ ናቸው፣ የተፋቱ አይደሉም። ስለዚህ መፍትሄው እነዚህ ሁሉንም አድሬስ ሲደረግ ነው ብልጽግና የሚባለውም ነገር ወይንም የምንፈልገው ነገር ላይ መድረስ የምንችለው እንጂ ትምህርቱ ብቻ ጤነኛ ስላረከው እና በጣም አሪፍ ስላረከው በሌላ ቋንቋ ይቻውን ጣቴ ብትቆረጥ ወይም ጣቴ የሆነ ነገር ቢደርስባት ሰውነቴ በሙሉ የሚታመመው ለምን? ሌላው አካሌ ጣት ስለሆነ አይደለም። ግን አብራ ፈንክሽን የምታረገው ሌላኛው ሰውነቴ ፈንክሽን የሚያረገው በዚህም ጭምር ስለሆነ ማለት ነው። ስለዚህ ስለማትጠቅመኝ ስለማትታይ ትንሽ ስለሆነች አውጥቼ ልጣላት ብል ጣፊያ የምትባለው ራሱ በጣም ጠቃሚ እንደሆነች እናውቃለን ማለት ነው። ሶ በመደመር ሳቢ ውስጥ የማያስፈልግ ምንም ነገር የለም። ሁሉም ነገር ያስፈልጋል። ትንሽ የሚባል ነገር የለም። በቀላል ዝም ብለህ የምታየው ነገር የለም። ሁሉም ነገር ምን ያለ ነው? አንዱ ባንዱ ላይ የተሳሰሩ ናቸው የሚል ሐሳብ አለው። ስለዚህ ህብር የሚፈጠረው የነገሮች ስምረት ነው የሚል ትልቅ ሐሳብን ይዞ ነው የሚነሳው ማለት ነው። ዮናስ እንግዲህ ሰፋ አድርገን የተመለከትካቸው እዚህ ላይ ግን የሚነሳ ነጥብ አለ። እንዳልከው የጉዞ ወደ ምሉነት ከሆነ በመደመር ሂደት ላይ የምንሰበስባቸው በርካታ ተቃርኖዎች አሉና ተቃርኖዎችን የተሰበሰበ መደመር እንዴት በሆነ መልኩ ወደ ምዕልሉነት ሊሻገር ይችላል የሚል ጥያቄ ሊነሳ ይችላልና እንዴት ሊሆን ይችላል? እንዳየሁት መደመር በራሱ አሉታዊንም አዎንታዎችንም በጋራ ይዞ ነው የሚጓዘው፣ ይሰበስባል። ተቃርኖዎች በሞሉበት ሁኔታ ላይ እንዴት ነው ወደ ምዕልሉነት የሚደረጉ ጉዞ የተሳካ ሊሆን የሚችለው? ያ እንግዲህ በአንተ አገላለጽ ተቃርኖ የትኛው እንደሆነ ባላቅም፣ ግን አንድ የሚገባኝ ነገር አለ። የሚገባኝ ነገር ምንድን ነው? መደመር ከብቸኝነት ጉድለት ወደ ምሉእነት ነው የሚጓዘው ብለናል። ወደ ምሉእነት በሚያደርገው ጉዞ ውስጥ ግን እንዴት ነው ነገሮቹ? በምን አይነት ሁኔታ ነው ሲባል መደመር ትላንትን ይመለከታል ማለት ነው። ትላንትን ሲመለከት ትላንትና በጎ በጎ ነገሮች ነበሩ ማለት ነው። በጎ ብቻ ሳይሆኑ በጎ ያልሆኑም ነገሮች ነበሩ ትላንትና። ስለዚህ በጎ የሆኑትን ነገሮቻችን አንዳንድ ሰዎች እንደሚሉት አይደለም፣ ትላንትና በጎ የሚባል ነገር የለንም እንደሚሉት አይደለም። አንዳንድ ሰዎች ተነስተው ትላንትና የጋራ የሚባል ነገር የለንም እንደሚሉት አይመስለኝም፣ በእኔ ምልከታና አስተሳሰብ። ምክንያቱም ልንክድ እስከማንችል ድረስ የሚያጋምዱን ትልልቅ ተራሮች አሉ ብቻ ሳይሆን እውነቶች አሉ እንደ ትምህርት የምንመለከታቸው። እኔ እናንተን ሁላችን አንድ የሚያደርገን የአድዋን ተራሮች መመልከት ብቻ በራሱ በቂ ነው። ስለዚህ በመደመር እሳቤ ውስጥ እኮ ያ ራሱ መደመር ነው ነው። አየህ፣ ልዩነቶቻችንን ትተን ልዩነቶቻችንን ወደ ጎን አድርገናቸው ለአንድ ነገር የተባበርንባቸው። ስለዚህ የመደመርን ጽንሰ ሀሳብ በቃላትና በአረፍተ ነገር ከሽነን ከመናገር ባለፈ ራሱ ያሳለፍናቸው ታሪኮቻችን፣ ያሳለፍናቸው የህይወት ውጣ ውረዶቻችን ሁሉ ይመሰክራሉ፣ ህያው መስታወት ናቸው የሚልም ሀሳብ ቢኖረውም ትላንትን ሲመለከት መደመር በጎ የሆኑ ነገሮችና በጎ ያልሆኑ ነገሮች አሉ። በጎ የሆኑ ነገሮቻችን ድሎቻችን የምንላቸው ነው፣ እነሱን መጠበቅ እነሱን ማስፋት አለብን ብሎ ያስባል ትላንትን ሲመለከት። አሀ እሱ ብቻ አይደለም፣ ትላንትና ላይ በጎ ያልሆኑም ነገሮች እኮ አሉ። ዜርፎር ምን ይደረግ ታዲያ? ዝም ብለን ትላንትና ላይ ብቻ አንዱ ድዌል እናደርግ ምናምን ነው? አይገባም። ስለዚህ ትላንትና ላይ የተሰሩትን በጎ ያልሆኑ ነገሮቻችንን ማረም መቻል አለብን። ምንም እንኳን ታሪክ የሚናገረው ከታሪክ አለመማራችንም ቢሆንም አንዳንዶቹ እንደሚሉት ከታሪክ ግን መማር አለብን፣ ከስህተቶቻችን መማር አለብን፣ ዛሬ ላይ እንዳይደገም የሚል ሀሳብ አለው። እሱ ብቻ አይደለም፣ ለመጻዩ ትውልድ ዛሬ ላይ መሰራት አለብን። እሱንም ማዕከል ያደረገ ነው። ዜርፎር አሁንም ባለው በኢኮኖሚውና በማህበራዊውና በየትኛውም ድሎቻችንን አስጠብቀን መሄድ አለብን የሚል ሀሳብ አለው። ስለዚህ ትላንትንም ዛሬንም ነገንም የሚመለከት እሳቤ ነው ማለት ነው። ሶ በዚህ መካከል
መደመር ማለት እንግዲህ ተቃራኒ ሐሳቦችን አብሮ ይዞ ይሄዳሉ ምናምን የሚሏቸው ሐሳቦች ምን ማለት ነው? ተቃራኒ ሐሳብ ሲባል እንግዲህ አንድ ሐሳብ ተቃረነ ስንል በተመሳሳይ ሰዓት በተመሳሳይ ጊዜ ሁለት ነገር ከሆነ ተቃረነ ይባላል። ወይም the law of non contradiction ስንለው የሎጂክ ህግ ኮሚት ያደርጋል ማለት ነው። አሁን ያወራው ነው ያወራው አይደለም ብል contradiction ነው። ግን በመደመር ሐሳብ ውስጥ ምንድነው ምን ሰበስባቸው ምንድነው ይዘን ምን ሄደው በሱ ብቻ ሳይሆን በመደመር ውስጥ ግብ አለው አይደለ? መደመር ግብ አለው ራሱን ይቻለ ግብ አለው። ግቡ ላይ እንዳይደርስ ግን የሚያደርገው ነገር ምንድነው? አንድስ አካል ወይም አንድን ሰው ተደመረ ወይም አልተደመረ ምንለውስ በምንድነው? የመደመር ግቡ ስላነሳ ነው። የመደመር ግቡን መጽሐፉ ላይ እንደተመለከተው ሶስት ነገሮች ነው ያስቀምጠው። ህብረ ብሔራዊ አንድነትን ያስቀምጣል፣ የዜጎችን ክብርና ብልጽግናን የሚያስቀምጥና የመደመር ግቡ እነዚህ ከሆኑ ቅድም ያነሳሁት ነጥብ ትንሽ ብናፍታታ የተሻለ ይሆናል ብዬ ስለማስብ ነው። እንግዲህ በመደመር ሳቢያ ውስጥ ሁሉም አካላት የነዚህን ያሳብናቸውን ግቦች ያሳካሉ እስካልን ድረስ የመደመሩ አካል ነው የሚሆኑት። ግን የተቃረኑ ሐሳቦች ባለቤቶች ናቸው የሚሆኑት። እንግዲህ አሁን ባለው ታሪክ ውስጥ ለምሳሌ በምናየው ሁኔታ ላይ ኢትዮጵያ ውስጥ የተቃረኑ መንስኤዎች አንደኛው ታሪክ ነው። የኢኮኖሚ የፖለቲካ ፍላጎት የፌደራሊዝም አወቃቀር በራሱ አንድ የተቃረኑ ምንጭ ነው። እነዚህ የተለያየ ፍላጎት ያላቸውን ወደ አንድ ስናመጣቸው በራሱ ችግር አይፈጥርም? ለምሳሌ በጂኦግራፊውን የሚለውና በፌደራሊዝሙ በቋንቋና በስነልቦና ይሁን የሚለውን ወደ መደመር ስናመጣው ተቃርኖቻቸውን ይዘው ስለሚገቡ ወደ መደመር ሂደት ላይ እነዚህ ሌላ ችግር ፈጥረው መደመር ራሱ ሌላ አንድ ችግር ፈጣሪ ያደርገውም ወይ አያደርገውም? ሌላ ሐሳብ አለህ ማለት ኪዮስ ትፈጥራለህ ማለት አይደለም። ወይም በሌላ ቋንቋ እስካል ተደመርክ ድረስ የመደመር ጸርነ ማለት አይደለም። አስተሳሰቡና አመለካከቱ ሰዎች የመደመር ሳንካ ላይ ይመልሰዋል ይሄን ሐሳብ ማለት ነው። በሌላ ቋንቋ ምን ማለት ነው? አሁን ቅድም የዘረዘርካቸው በርካታ ነገሮች አንደኛው ግራ ክንፍ ነው እንበለው፣ ሌላኛው ቀኝ ክንፍ ነው አይደለ? ግራ ክንፉ በግራ ብቻ ነው መልሶ ያለው፣ እውነቱ ይሄ ብቻ ነው፣ መንገዱ ይሄ ነው ብቻ ብለው ይከንፋል። በቀኝ በኩል ያለውም ይከንፋል። ስለዚህ በመደመር ሐሳብ ግን ጅዋጅዌ ሆናለች ሀገር ማለት ነው። ይሄንኛውም ወደ መሃል መምጣት ካልቻለ መነጋገር ካልቻለ እንወያይ ካላለ ጠረጴዛ ዙሪያ አይዲያችንን እናቀርብ ካላለ አልሰማም። አንተ የምታወራውን አንተ የምትናገረውን ነገር አልሰማም ይሄ ብቻ ነው ብሎ በዚህ ከሄደ አሁን እቺን ጠረጴዛ እንደ ምሳሌ እንውሰድና አንተ ወደዛ ብቻ ነው ምናምን ብለህ ብትገፈትር እኔ ደግሞ ወደዚህ ነው ብዬ ብገፈትር ወይም ቢይዘውና ብሰበው ምንድነው የሚሆነው? ጅዋጅዌ ነው የሚሆነው። አንተ ወደዛ እኔ ወደዚህ፣ አንተ ወደዛ እንደዚህ ያለን ዘመናችን ያልጋል ማለት ነው። በመደመር ሐሳብ እንደሱ አይደለም። አንተ የተለየ ሐሳብ ሊኖር ይችላል፣ ይሄንኛው አካል የተለየ ሐሳብ ይኖር ኢትስ ኦኬ፣ ምንም ችግር የለውም። የተለየ ሐሳብ ስላለ ጠላት አይደለም። የተለየ ሐሳብ ስላለ ክፉ ሰው አይደለም። የተለየ ሐሳብ የተለየ አቋም ስላለ አንተ ልትነወር አይገባህም። በሌላ ቋንቋ በመደመር ሐሳብ ውስጥ ና እንነጋገር ነው። ምክንያቱም እኔም ፓርት ኦፍ ዲስ እዚህ ሀገር ውስጥ ነኝ ያለሁትኝ፣ ኢትዮጵያ የኔ ናት፣ ይመለከተኛል፣ ያገባኛል ምናምን። አንተም ይመለከተኛል ያገባኛል ብለህ ነው እየሄድክ ያለው በግራ በኩል፣ እኔ ደግሞ ያገባኛል ይመለከተኛል ብዬ ነው በቀኝ በኩል እየሄድኩ ያለሁት። ሁለታችን ልንገናኝ የማንችልባቸው ነገሮች ካሉ አሁን ያለውን ነገር ሁሉ የፈጠሩት እሱ ናቸው። ስለዚህ መፍትሄው ምንድን ነው ነው በቀኝና በግራ እንደያዝን እንሂድ ከተባለ ዥዋዥዌ ላይ እንደሆነ እንቀጥላለን ማለት ነው። አንተም ግራህን ስትይዝ እኔም ቀኝን ሲይዝ፣ እኔም ግራህን ሲይዝ አንተም ቀኝን ምናምን ስትይዝ እሱ አልጠቀመንም አይጠቅመንም። ዋልታረገጥ አስተሳሰቦች አሉ ነው በሌላ ቋንቋ። ሶ መፍትሄው ምንድን ነው? እንደምታውቀው እንደ ባለ አእምሮ ካሰብ ነው መፍትሄው ምንድን ነው የሚሆነው? መግባባት ነው። መግባባትም ብቻ ሳይሆን ለመግባባት ከመግባባታችን በፊት መደማመጥ አለብን። መስማማት ላይኖርብን ይችላል፣ መሰማማት ግን አለብን። እኔ የምለው ይሄንን ነው አንተ የምትለው ይሄንን፣ መደራደር ማለት አለ በሌላ ቋንቋ። ግን ግሬ ኤሪያ አለ፣ እስቲ እንንጣ ማለት አዘርዋይስ ጽንፍ ከሆነ ለብዙ ነገር አይጠቅምም። ጽንፈኝነት እንደምታውቀው ለሀገርም አይጠቅምም፣ ለግል ህይወትም አይጠቅምም፣ ለቤተሰብም አይጠቅምም፣ ለብዙ ነገር አይጠቅመንም። አይ መንገዱም እውነቱም ጽንፍ ብቻ ነው ካልን ያው ሌላኛውም ጽንፈኛ ምናምን ስላለ እየበዛ መሄድ ነው የሚኖረው። እሱ ደግሞ ኪሳራ ነው፣ አያዋጣም ዝም ብለህ እንደ ባለ አእምሮ ስታስበው። ስለዚህ ተቃራኒ ሀሳብ ያላቸው ሰዎች ምንም ችግር የለውም፣ የተለየ ሀሳብ ያላቸው ሰዎች ምንም ችግር የለውም። ግን መነጋገር አለብን፣ መመካከር አለብን፣ መወያየት አለብን። ሶ ወደ አንድ መምጣት ባለብን ነገር ላይ ወደ አንድ መምጣት አለብን። ሁሉም ነገር አንድ ላይ ያደረገን አይችልም፣ ግን አንድ የሚያደረገን ግን በርካታ ነገር አለ። ለምሳሌ ህብረ ብሔራዊ አንድነታችን በመደመር ውስጥ ግብ ነው፣ የመደመር ግብ ነው። በዚች ሀገር ውስጥ የብሔር ብሔረሰቦች አገር ናት ይቺ ሀገር። የእኔ ብቻ የበላይ ወይንም ደግሞ አሁን በኢህአዴግ ውህደት ውስጥ በምታመለከትበት ሰዓት ላይ ውህደቱ አያስፈልግም። ለምን? ጊዜው እኮ አሁን ፈጠነ ብቻ ሳይሆን ጊዜው ገና እኮ ነው፣ ጊዜ አይደለም ምናምን የሚሉ አስተሳሰብና አመለካከት ያለባት ሀገር እንደሆነ እንገነዘባለን። በዚህም በዛም ያለ ውርክቦች አሉ ማለት ነው። እና ግን
መቼ ነው ጊዜው የሚለው አብሮ መነሳት የሚኖርበት ሌላኛው በሌላ ቋንቋ ምን ማለት ነው ሁልጊዜ እህት ወይም አጋር ሆነ እንዴ እስከ መቼ ነው የምትቀጥለው በሀገር ውስጥ የሚለውን ነገር ደግሞ ጤነኛ አእምሮ ያለው ሰው ደግሞ መጠየቅ መቻል አለበት። ማለት በሀገሬ ሁኔታ ጠቅላይ ሚኒስተር የማልሆንበት የፖለቲካ ፓርቲ ውስጥ አለው እየተንቀሳቀስኩ ነው መሪ መሆን የማልችልበት አጋር ድርጅት ሆኜ እስከ መቼ ነው? እኔ አያገባኝም ወይ? የኢትዮጵያ አካል አይደለሁም ወይ? አይመለከተኝም ወይ? ቤተኛ አይደለሁም ወይ? ባለቤትስ አይደለሁም ወይ? የሚሉት ነገሮች አብሮ ስለሚነሱ ማለት ነው። ሶ በሌላ ቋንቋ በተለያየ ጽንፍ ያላቸው አስተሳሰቦችና አመለካከቶች ግን እንዴት ይስተናገዱ ነው መሆን ያለበት ጥያቄው ብዬ ነው የማስበው። ተቃራኒ ምልከታ ያላቸው ተቃራኒ ሀሳብ ያላቸው ሰዎች እንዴት ነው ወደ ጠረጴዛ ዙሪያ የሚወያዩት እንጂ ሁሉም አንድ አይነትና አስተሳሰብ ካለው ምን ያስፈልጋል? አያስፈልግም እኮ። ሁሉም አንድ ከሆነ የብቸኝነት ጉለትን ማን ይሞላልሃል? የብቸኝነት ጉለትን እኮ ሊሞላልህ የሚችለው ከአንተ እይታ ውጪ ሌላ ማየት የሚችል ከአንተም ከምታስበው ውጪ ሌላ ማሰብ የሚችል አንተ ከምታደርገው ውጪ ሌላ ማድረግ የሚችል ሰው ነው ብቸኝነትን ወይም ጉለትን እየሞላልህ የሚሄደው ማለት ነው። አሁን ይሄ መጽሐፍ ወጣ፣ ጠቅላይ ሚኒስትሩ የሚያስቡት እንደዚህ ነው። በቃ የእሳቸው ሀሳብ ምልከታቸው ይሄ ነው። ይሄ ሀሳብ ግን ጎዶሎ ነው ብዬ አስባለሁ እኔ ማለት ነው። ስለዚህ ጎዶሎ ነው ብዬ ካሰብኩኝ እኔ የምሞላው ነገር ይኖራል ማለት ነው፣ የማዋጣው ነገር ይኖራል ማለት ነው። ይሄ እንደዚህ ቢሆን አንተ ታዋጣለህ፣ ሌላኛው ያዋጣል ምናምን ከተለያየ ፐርስፔክቲቭ የተለያየ እውቀት ስላለን ማለት ነው። ሶ እያሸበረቀ እየጎላ እየደመቀ እየጎለበተ ቆንጆ ሀሳብ እየሆነ እንትን እያለ ይመጣል ማለት ነው። እናንተ ኦን እናደርገዋለን ማለት ነው። መልካም ዮናስ፣ ወደ ቀጣይ ጥያቄዎች ሻገርና ወደ መልሾ ከሆነ ነው እንግዲህ ሀሳቡን ወደ ተወሰነ ተዋል ወደ ሌላኛው ጥያቄ ብንሻገር የተሻለ ይሆናል ብዬ ስለማስብ ነው። በመደመር መጽሐፍ ላይ የመደመር ሳንካዎች ብሎ ያስቀመጣቸው ሀሳቦች አሉና በዋናነት በመደመር ያለን ቅርበትና የመደመር ሳንካዎች በምናይበት መጠን ላይ የሚወሰን ይሆናል ይላል። መደመር በጥቅሉ ነው የሚለው መጽሐፉ ሁለት ሳንካዎች አሉት ይልና የግብርና የአስተሳሰብ ናቸው ብሎ ያስቀምጣል። የመደመር ሳንካዎቹ ምንድን ናቸው? በግብር የሚገለጹት በአስተሳሰብስ እነሱ በደብረከት መልካም። እንግዲህ ፈተና ቢሆን ለወርቅ ይችል ነበር፣ ፈተና ስላልሆነ ግን አም ጀስት ኪዲንግ። መደመር እንግዲህ ሳንካዎች ያለበት ምክንያት ግብ ስላስቀመጠ ነው እና አንድ ፕሮጀክት ወይንም ደግሞ አንድ ሀሳብ ወይንም ደግሞ አንድ ትልም ወይንም ደግሞ አንድ ፕሮፖዝ የምታደርገው ነገር ፕሮጀክት ሊሆን ይችላል። ፖቴንሻል የሆኑ ነገሮችን መጀመሪያ አሰስ ማድረግ መቻል አለብን። ሊያጋጥሙ የሚችሉ ነገሮች እነዚህ ሊያጋጥሙ ይችላሉ፣ እነዚህን ነገር እንዴት ነው ላልፍ የምችላቸው ነገር የሚለውን ቱሎች ይኖሩሃል ማለት ነው። በመደመር ልትፈጥረው የምትፈልገው ማህበረሰብን ማሰብ መቻል አለብን። በዚህ አስተሳሰብና አመለካከት መፍጠር የምፈልገው እንደዚህ ኢትዮጵያን ከተወሰነ ዓመት በኋላ እንደዚህ ነው ማየት የምፈልገው የሚለውን ነገር ጨርሰ ነው መጀመር ያለብን እንጂ ጀምረህ አይደለም ወደ መጨረስ መሄድ መቻል ያለብን። ሶ በመደመር መጽሐፍ ውስጥ የተመለከትኩት ተጨርሶ የተጀመረ ይመስለኛል በሆነ ሀሳብ ላይ ማለት ነው። አንዳንድ ነገሮቹ የራሳቸው ዲቴልስ ደግሞ እንደሚኖራቸውም ደግሞ እርግጠኛ ስለሆንኩ ማለት ነው። በሌላ ቋንቋ ምን ማለት ነው? መደመር ግብ አለው። ግቦቹ አትሊስት ሶስት ናቸው ብለን እንውሰዳቸው። የመጀመሪያው ህብረ ብሔራዊ አንድነትን ማምጣት ህብረ ብሔራዊ አንድነትን ማምጣት ነው። ስለዚህ አህዳዊነትን አይደለም የሚያወራው ማለት ነው። ፌዴራሊዝሙን ወደ ጎን የሚጥል አይደለም ማለት ነው። መጨፍለቅ አይደለም ማለት ነው በሌላ ቋንቋ፣ ወይንም ደግሞ መደርመስም አይደለም ማለት ነው በሌላ ቋንቋ። ህብረ ብሔራዊ አንድነትን ያስፈልገናል ብቻ ሳይሆን መጠበቅ አለበት እሱ። ስለዚህ ሪኮግኒሽኑ እንዳለ የሚቀጥልበት፣ ስለዚህ ለህብረ ብሔራዊ አንድነት ነው ግቤ እሱ ነው የሚላል። እሱ ብቻ አይደለም ሌላም ግብ አለኝ፣ የዜጎች ክብር ይላል። የዜጎች ክብር በሀገር ውስጥም ከሀገር ውጭም በየትኛውም ቦታ ለትምህርት ሊሆን ይችላል፣ ለሕክምና ሊሆን ይችላል፣ ለጉብኝት ሊሆን ይችላል፣ ለስራ ሊሆን ይችላል። በየትኛውም አጋጣሚ ዜጎች እግሮቻቸው ከኢትዮጵያ ከወጣ በኋላ በሚሄዱበት የትኛውም ሀገር ወይም የትኛውም የምድሪቷ ጥግ ሀገር ውስጥም ጨምሮ ማለት ነው ክብራቸው የተጠበቀ መሆን መቻል አለበት። ለዛ እሰራለሁ፣ ለዛ ነው መሰራትም ያለበት የሚል አስተሳሰብና መልከታ አለው። እሱ ብቻ አይደለም፣ ይህ በሚሆንበት ሰዓት ላይ ደግሞ ብልጽግና እናረጋግጣለን በምድራችን ላይ ብሎ ነው የሚያስበው። የዜጎች ብልጽግና መረጋገጥ አለበት፣ የሀገር ብልጽግና መረጋገጥ አለበት። ስለዚህ ስለ ብልጽግና ሲወራ ስለ ሀብታሞች አይደለም የሚወራው በዋነኝነት ማለት ነው፣ ወይም ስለ አንድ የሆነ አካል ብቻ አይደለም የሚወራው። ሆሊስቲክ የሆነ ፕሮስፐሪቲ ነው ወይም ሁሉን አቀፍ ወይም ሁለንተናዊ የሆነ ብልጽግና ነው የሚያወራው። የመጀመሪያው እኔ እንደማስበው ማለት ነው የትኛውም ብልጽግና የሚጀምረው ከሀሳብ ነው ብዬ ነው የማስበው። የለማ አእምሮ ነው የሚያስፈልገው ብዬ ነው የማስበው። ቤንጃሚን ፍራንክሊን እንደሚናገረው ያለማ አእምሮ የለማን አካባቢ ያበላሻል ይላል። የለማ አእምሮ ግን ያለማ ማህበረሰብ ወይም ቦታ ብትተው ያንን ነገር እንዴት ማልማት እንዳለበት ያውቃል። ለምን? ኦልሬዲ አእምሮ ለምቷል ማለት ነው። ሶ ብልጽግና ነው የምናረጋግጠው በሚልበት ሰዓት ላይ በማህበራዊ ብልጽግናን፣ ኢኮኖሚያዊ ብልጽግናን፣ ፖለቲካዊ ብልጽግና፣ ውጭ ጉዳይ ግንኙነቶቻችን፣ የውጭውን ጉዳይ በተመለከተም በርካታ ቆንጆ የሆኑ ሀሳቦችን እና ግቦችን ማድረስ
ፕሮስፐር በሆነ ሐሳብ ውስጥ መቃኘት ነው። በጣም ጥሩ ነው። በጣም ደስ ይላል። እንግዲህ ጤነኛ አእምሮ ያለው ሰው ይሄን የማይፈልግ ያለ አይመስለኝም። በጣም ደስ ይላል። ምናልባት እንደ ፕሌቶ አይዲያል ስቴት ሊሆን ይችላል። አሃ ግን እኮ እዚህ ግብ ላይ ምን ደርሰው እነዚህን መሰናክሎች ስናልፍ ነው። እነዚህ መደናቀፎች እኮ አሉ። እነዚህን መደናቀፎች ካለፍን ብቻ ነው ምን ደርሰው። ስለዚህ መደናቀፎቹን ማወቅ አለብን። ስለዚህ መደናቀፎቹ ወይም የመደመር ሳንካዎች ጥቁምታው እከሌ ወይም እከሊት የሚል ፍረጃ የለውም። እከሌ ነው እከሊት ናት ምናምን የሚል ነገር የለውም። ግን ቅድም እንደተናገርኩት መጽሐፉ በመልከታ የራስን መልከታ የአካባቢን መልከታ ሊትሬቸር ሪሰንት እንኳን የሆኑ 2018 ላይ እንኳን የታተሙ መጽሐፎችን ሁሉ ሪፈር አድርጓል ጸሐፊው። እሱ ብቻ ሳይሆን የሰሩባቸው ትልልቅ መስሪያ ቤቶችም አሉ። ከዛም ልምድ የተወሰደ ነው እና እዚህ ሀገር ተዘርቶ እንዳደገ በቅሎ እንዳደገ ሰው እንጂ የውጭ ሰው እንደሚያወራው አይደለም ማለት ነው። ስለዚህ ነው ምናልባት ለሀገር በቀል ችግሮቻችን ሀገር በቀል መፍትሄ ይሄ ያስፈልጋል ወይም ሀገራዊ መፍትሄ ይሄ ያስፈልጋል በሚባልበት ሰዓት ላይ አብዛኛው ትንታኔዎቹ ሀገራዊ ጉዳይ ላይ ቢሆንም መፍትሄዎቹ ግን ሀገራዊ ብቻ አይደሉም። ከዓለም አቀፍ እውቀቶች የተቀዱም እንደሆኑ የምገነዘብባቸው ነገሮች አሉ። የመጀመሪያው ነገር ዋልታ ረገጥነት አለ ነው እዚህ ሀገር። ስለዚህ ሁለት ሳንካዎች አሉ። የመጀመሪያው የአስተሳሰብ ሳንካ አለ ወይም በአስተሳሰብ ችግር የአስተሳሰብ ችግር አለ ወይም ምልከታዎቻችን ወይ እይታዎቻችን የሚጠቁሙት ነገር እኮ አለ። እሱ ብቻ ሳይሆን ሞራላችንም ሲታይ ግብራችን እኮ አይመጥንም። አንዳንዱ የአስተሳሰብ ሳንካዎቻችን ምንድን ናቸው ሲባል እንግዲህ ሀሳብ ብዙ ነገር ነው ብዬ ነው የማስበው። ሀሳብ ኮንስኩዌንስ አለው። አይዲያ የራሱ ኮንስኩዌንስ አለው። ውጤቱ ግን በጎ ሊሆን ይችላል፣ በጎ ላይሆን ይችላል፣ ጥሩ ሊሆን ይችላል፣ ጥሩ ላይሆን ይችላል። ግን ወደድንም ጠላንም ልንክድ የማንችለው ነገር አይዲያ በጣም ፓወርፉል ነው። ከአይዲያ ውጭ የሆነ ምንም ነገር የለም። አሁን የምንመለከተው ምንነዳው፣ ምንለብሰው፣ የትኛውም ነገር የሀሳብ ውጤት ነው። ሶ በእኛ ሀገር ውስጥ መፈተሽ ያለባቸው አስተሳሰቦችና አመለካከቶች አሉ። እነዚህ አስተሳሰቦችና አመለካከቶች የተቃኑ ሲሆኑ ነው የምንፈልገው ላይ መድረስ የምንችለው። የመጀመሪያ ዋልታ ረገጥነት አለ። ይሄ ብቻ ያ ብቻ የሚል ግራውን ወይ ቀኙን ምናምን ብቻ የሚል አይ ቲንክ ይሄ አይጠቅምም። መነጋገር መቻል አለብን። ወደ መሀል መምጣት መቻል አለብን። ከኔ ጋር ካልሆንክ ከጠላት ወገን የሚል አስተሳሰብ አይጠቅመንም። ሶ ሌትስ ካም ቱጌዘር እናውራ፣ ዲስከስ እናድርግና መንገድ ላይ መካከለኛውን ለምን አንመርጥም? ይሄ ብቻ ነው ከምትል የኔ ብቻ ካልሆነ ሞቼ ይገኛለሁ ካለ ሰውየውንም ሀሳቡንም ሁሉ ነገር ሉዝ ታደርጋለህ ምናምን። በመነጋገር ግን ወደ መሀል መምጣትን መልመድ አለብን። ሶ ይሄ አስተሳሰብ ያስፈልገናል። ሶ ዋልታ ረገጥነት አይጠቅምም፣ ፖላራይዝ የምንለው ማለት። እሱ ብቻ ሳይሆን ጊዜ ታካኪነትም አለ። አንዳንዱ ትላንትና ላይ ብቻ ድዌል ያደርጋል። ትላንት እንደዚህ ሆነን፣ ትላንት እንደዚህ ተሰርተን ምናምን ይላል። አንዳንዱ ደግሞ አይ ትላንት በጣም አሪፍ ነበር ብሎ ዛሬው ዛሬ ሳይሆን ትላንት ሆኗል አብዛኞቻችን። ሶ ዛሬያችንና ትላንታችን እንዲሁም ነጋችንን በልኬት መመልከት መቻል አለብን። ብዙ ነገሮቻችን የልኬት እጦት ይታያል የሚል ሀሳብ አለው። ረጅም ነው አጭር ነው እንላለን፣ ስንት ሜትር ነው የሚለውን ግን አናውቀውም። ስለዚህ ትላንትን ስንመለከት ምንድን ነው የሆን ነው በጎ ያልሆነ ነገር ሆነና ሲባል ምንድን ነው የሆን ነው? ስለዚህ ምንድን ነው ማድረግ ያለብን? ትላንትናችንን ስንመለከት ትላንትና ላይ መስራት የነበረባቸው ሳይሰሩ ያለፉ ውዝፍ ስራዎች አሉ። ስለዚህ ዛሬ ላይ መስራት መቻል አለብን። ትላንትናዎቻችን ላይ መጥፎ ብቻ አልነበሩም፣ ጥሩዎችም አሉ። ስለዚህ መጥፎዎቹን ማረም አለብን፣ ጥሩዎቹን ደግሞ መጠበቅ፣ ድሎቻችንን መጠበቅና ማስፋት አለብን። ዛሬ ላይ ሆነን ደግሞ ለነገው ማሰብ መቻል አለብን፣ ለመጻዩ ትውልድ ማሰብ አለብን። ስለዚህ ነጋችንን ስንመለከት ስጋት አለ፣ ተስፋ አለ። ስጋቶቻችንን እየቀነሰን ተስፋዎቻችንን እየጨመርን መሄድ መቻል አለብን። ይሄ አስተሳሰብ ያስፈልገናል። አስተሳሰቦቻችን እንደዚህ መቃኘት አለበት። ይሄ ካልሆነ የምንፈልገው ላይ መድረስ አንችልም የሚል ሀሳብ አለው። ሌላኛው አቅላይነት ነው። አቅላይነት ትልቅ ፕሮጀክት ስትጀምር ሊሆን ይችላል። ፎር ዛት ማተር ሪዲኩል ማድረግ ምናምን ይሄ አሁን ምንትን ነው ሌላ ስራ ጠፍቶ ነው ምናምን ምናምን እንደሚባለው ማለት ነው። እና እሱ አይጠቅም። በቤት ውስጥም ሆኖ ከሆነ ባይ ዘ ወይ ሚስት ወይም እናት ጠዋት ከአንተ እኩል ተነስተው ምናምን ሳይሆን ከአንተ ቀድመው ተነስተው ቁርስ ሰርተውል ወይም ቁርስ ሰርታል፣ ከዛ አብራችሁ መስሪያ ቤት ውላችሁ ምናምን እኩል 8 ሰዓት 11 ሰዓት ከምናምን ሁለታችሁም ታክሲ ተጋፍታችሁ ምናምን መታችሁ፣ ፀሐይ ሁለታችሁንም መጥቷችኋል ምናምን። እንደገና ቤት ውስጥ ስትገቡ አንተ ጫማና ውልቀ ሶፋ ላይ እና ቴሌቪዥን ትከፍታለ፣ እሷ ወደ ጓዳ ገብታ ምናምን ምግብ አብስላ መታ። ወንድ ብቻ መስራት አለበትም ብዬ ባላምንም ግን ሁለቱም መስራት አለባቸው፣ ሴቶች ብቻ ደግሞ መስራት የለባቸውም ብዬ ነው ማምነው። በነገራችን ላይ ይሄ ሀሳብ ነው፣ ሁለቱም መተጋገዝ አለባቸው የሚለውን ለማንሳት ነው። የሆኖ ሆኖ ግን እሷ ገብታ ብዙ ነገር ሰርታ ምናምናም ደክማ ማለት ነው ከአንድ ሰዓት ከሁለት ሰዓት ኩሽና ስራ በኋላ ተመልሳ መታ ራት ስበላ አሁን ምግብ ሰራው ብለሽ ነው ምናምን ምናምን
ይሄ ኢምፖርታንት አይደለም ይሄ ምሳሌ ነው ምን እንደሚሰማ ማቅለልነት ማለት ነው ስለዚህ ትልልቅ ነገሮችን ማቅለል የለብንም በጥስጣሽ እይታዎች ምናምን አይጠቅሙንም የሚል ሐሳብ አለው በመሳሌ ነው ያነሳውትና ሪኮግናይዝ ማድረግ አቅላይነት አይጠቅም እንደ ሀገርም አልጠቀመንም ምናምን ሌላኛው እንቢተኝነት ነው እንቢተኝነትም አስፈላጊ አይደለም እንቢተኝነት ማለት ምን ማለት ነው የለውጥ ኤጀንት ነኝ እስካልሆንኩ ድረስ ለውጥን ነኝ እስካልለውጥኩ እንግዲህ ለውጥ በአንድ አካል ሊመጣ ይችላል በአንድ ሰው ሊመጣ ይችላል ብዙዎቻችን አናስብም ጥቂቶች ያስባሉ ብዙዎች ይኖራሉና ኮንሱመርስ እና አብዛኞቻችን የሆነ ሆኖ ግን ጥቂቶች በሚያስቡት ሳቤ ውስጥ ለውጥ ሲመጣ ለውጥ የሚደግፉ ለውጥ የሚቃወሙ የለውጥ አካል የሚሆኑ ለውጥ የሚታዘቡ በርካታ አካላት ይኖራሉና ለውጡን እኔ እስካላመጣሁት ድረስ እንትና ካመጣው ኖ ወጡን እኔ እስካልሰራሁት ድረስ አይጣፍጥም ብሎ እንደማሰብ ማለት ነው ሶ እንደዛ አይነት አስተሳሰብ አይጠቅመንም እንቢተኝነት ሁሉንም ነገር ኖ ማለት ጥሩ አይደለም በርግጥ አንዳንዴ ኖ ኢዝ አስ ጉድ አስ የስ ስላለው ነው ብዙ ጊዜ ማለት ነው ልክ ኖም እንደ የስ ጠቃሚ ነው ግን ቦታ ጊዜ መቼት አለው ብዬ ነው ማስበው ግን ሁሌ ኖ ማለት ሁሌም የስ ማለት በጎ ነገር እንዳልሆነ እገነዘባለሁ ሶ እንቢተኝነት ተገቢ አይደለም መመካከር ይቻላል መከራከር ይቻላል መወያየት ይቻላል አንደኛው እሱ መቀረፍ አለበት እሱ ብቻ አይደለም አድርባይነትም አለ በዚህ ሀገር ላይ ዛሬም ብቻ እኖር ባይ የሚል አስተሳሰብ አልጠቀመንም ጌቶቻችንን ወይንም ደግሞ አለቆቻችንን ለማስደሰት የሚሰጡን ነገሮች ሳናላምጥ ዝም ብሎ መዋጥ አይጠቅም ሶ መከራከር ለምን እንዴት የሚለው አለ እንጂ ዝም ብሎ ተቀብለን መሄድ ኢምፖርታንት አይደለም እሱ ብቻ ሳይሆን ሙያን መናቃል ሙያን መናቅ እንግዲህ የሙዚቃ ባለሙያ የሚሆነውን ወይም ያንን አቅም ያለውን ሰው ዘፋኝ መሆን የሚችለውን ሰው አዝማሪ እያልከው ጥሩ ሸማኔ ሽመናን መስራት የሚችል ቁጥጥ በጣሽ የምትለው ከሆነ ጥሩ መድኃኒት መቀመም የሚችለውን ቅጠል በጣሽ ስርማሽ የምትለው ከሆነ ብዙ የሚያሻግር አይደለም በሌላው ዓለም እኮ ኢንቨስተርስ መሆን የሚችሉ ናቸው በሌላው አገር እኮ ኢንተርፕራይነር ተብለው ሊሸለሙ የሚችሉ ሙያና ሙያተኞች አሉ ሶ በዚህ ማዕቀፍ ሳቢ ውስጥ ከሆነን አንሻገርም የምንፈልገው ቦታ ላይ ማለት ነው ምክንያቱም ሁሉም አካዳሚሽያን መሆን አይችልም ሁሉም በዩኒቨርሲቲ ውስጥ ማለፍ አይችልም በሌላ ቋንቋ ስጦታ ያለው ሰው አለ አይደለ በየሙያው ምናምን ሶ ሙያን መናቅ ኢምፖርታንት አይደለም ስለዚህ የሙያን የመናቅ አስተሳሰባችን መስተካከል አለበት የሚል ምልከታ አለው ማለት ነው ብቻ አይደለም እነዚህ ያስተሳሰብ ሳንካዎች ናቸው ሶ ምን ፈልገው ላይ ለመدرس እነዚህ ያስተሳሰቦቻችን መቀረፍ አለባቸው የሚል በጎ ሐሳብ ነው እንደኔ ድህነት አንፈልግም በድህነት መጣቀ አንፈልግም ትንሽ ለወጥ ለማለት የሆነ ነገር መለወጥ አለበት አመሰግናለሁ ዮናስ ቀደም ሲል አነሳቸው ነጥቦች አሉ በመደመር ሳንካዎች ውስጥ ሰፊ ነጥቦች ነው መጽሐፉ የሚዘረዝረው አንተም አንድ ባንድ ለማየት ሞክራህ ነገር ግን ወደ መጨረሻ እንደነሳው የመደመር የግብር ሳንካዎች ላይ የመደመር ቀይ መስመሮች ብሎ ሁለት ነጥቦችን አስቀምጧልና ህሊና ብስነትና ልግመኝነትን ነው ያስቀመጠው በተለየ መልኩ ህሊና ብስነትና ልግመኝነት እንደ ሀገረ መንግስት ፖለቲካችን ምን ዋጋ ስላስከፍሉ ነው እነዚህ በተለየ ቀይ መስመር ብሎ ያስቀምጣቸው ያው እንግዲህ ቀይ መስመር የተባሉበት ምክንያት ሌሎቹ አስተሳሰብ ጋር መሄዱ ናቸውና አስተሳሰባችን የእያንዳንዳችን መቀየር ያለብን በራሳችን ኃላፊነት ነው ያንተን ሐሳብ እኔ ልቀይርልህ አልችልም በራስ ፍቃደኝነት ነው አንተ የምትቀይረው ሌላውም ሰው እንደዚሁ ራሳችን ነው የራሳችን ኤጀንት ምን ሆነው ማለት ነው ምክንያቱም ሐሳብ እኛ ውስጥ ስለሆነ የሚጸነሰው ግን ሐሳብን የምጸነስበት የሚሻለው መንገድ የሚበጀው ማሳየት ለዛ ለሐሳብህ ደግሞ የሚጠቅሙ ግባቶችን ማቀበል ነው ሊሆን የሚችለው ስለዚህ ሐሳብ በዋናነት ከሰውየው ጋር የተያያዘ ነው የሚሆነው ወይም ከሴትዮዋ ጋር ህሊና ቢስነትና ልግመኝነት ግን የሚጎዳው ሌላ አካል አለ ሐሳብ ሌላ ሰው አይጎዳም ሌላ አካል አይጎዳም ማለት እያልኩ አይደለም ህሊና ቢስነትና ልግመኝነት የመደመር ቀይ መስመር ናቸው ወይም ዘ ዋይት ኮለር ክራይምስ ብሎ ያስቀምጣቸዋል እሱ ምን ማለት ነው እንግዲህ በኛ ሀገር የተጀመሩ ትልልቅ ፕሮጀክቶች አሉ የህዝብ ፕሮጀክት የመንግስት ፕሮጀክቶች እንደምታውቁ የሚሰሩት በህዝብ ገንዘብ በህዝብ መዋጮና እነዛ ፕሮጀክቶች የተሰጠው ላንድ የመንግስት ተቋም ሆኖ ሳለ በሚዲያ እንደኔ ሰማው መስለኛል ያነበብኩም መስለኛልና የታመኑቱ ትልቅ የተባሉቱ ግዙፍ ፕሮጀክቶች ለመንግስት አካል ለመንግስት እኔ ቆረቆር ለሃለው ያገባኛል ይመለከተኛል ላንቴ እኔ የምታምነው ትረስት የምታረጋቸው ትልልቅ አካላት የሰጣቸው መንግስት ባደረ መልክ ከህዝብ የተቀበለው ፕሮጀክቱን ከነመናምኑ ከበሉት ከዚህ በላይ ህሊና ቢስነት የለም ተጠያቂነት በርግጥ መምጣት እንዳለበት አውቃለሁ ስለዚህ በመደመር ሐሳብ ውስጥ ህሊና ቢስነት ቀይ መስመር ነው ኖ ሞር ትንሽ ትንሽ ብሉ ማለት አይደለም ይሄ የህሊና ቢስነት አስተሳሰብ መቅረት መቻል አለበት ምንም ዜሮ ቶለራንስ ነው እዚህ ጋር ልግመኝነት የማይባልበት ሰዓት ላይ ለምሳሌ አሁን እኔ እናንተ ገመድ ጎትቱ ብንባል እና ስራችን ገመድ መጎተት ቢሆን እኔ ገመዱን እየጎተትኩት አንተ ገመዱን ብትረግጠው
አንዱ ደግሞ መጥቶ ምናምን ገመዱን በእጁ ይዞ ስልክ ቢያወራ፣ አንዱ ደግሞ በእጁ እንደዚህ ገመዱን በተቃራኒ ቢጎተት ምናምን፣ አንዱ ገመዱ ላይ ቢተኛበት የልግመኝነት ነው የሚባለው ማለት ነው። አንዱ ይሰራል አንደኛው ደግሞ ያያል ማለት ነው። ወይም በሌላ ቋንቋ ምን ማለት ነው? አንዱ ተግቶ እየሰራ ሌላኛው የሚያሾፍ ከሆነ ይሄ የመደመር ቀይ መስመር ነው። በሌላ ቋንቋ ምን ማለት ነው? በመደመር ሳቢው ውስጥ ልግመኝነት ዜሮ ቶለራንስ የሚሆነው በተሰጠ ጊዜ በተሰጠ አቅም ማረግ እየቻልክ ኳሊቲውን ጠብቀ ዴሊቨር ማረግ እየቻልክ ኳሊቲውን ላይ ሳደርገህ በተገቢው ሰዓት ዴሊቨር ማረግ ያለብህ ዴሊቨር ሳታረግ ስትቀር ልግመኛ ነህ ማለት ነው። ሶ ልግመኝነት እና ህሊና ቢስነት በመደመር ሐሳብ ውስጥ ጀምበር ድጋሚ ላትወጣ መጥለቅ አለባት ብሎ ነው የሚያስበው ማለት ነው። አያሻግረንም፣ አይጠቅመንም፣ አይበጀንም። ልንደርስበት ያለው ላይ እንዳንደርስ ትልቅ መደናቅፍ ነው በቃ የሚል ሐሳብ ያነሳል። ስለዚህ ሳ ሙያና ሙያተኛ መገናኘት አለበት የሚል ትልቅም ሐሳብ አለው ማለት ነው። ሶ በተለየ መልኩ የሚያቸው ከአደራ አንጻር የሚያነሳቸው ሐሳቦችም ስላሉት ነው። መልካም፣ ወደ መጨረሻ ጥያቄ እየሄድኩ ነው። መደመር የሚለው ሐሳብና መደመር እንደ አንድ አሻጋሪ ሐሳብ መነገር ከጀመረበት ቀን ጀምሮ አሁን ባለበት ደግሞ ይሄ መደመር ሐሳብ በተለይም በኢህአዴግ እህት ድርጅቶችና በአጋር ድርጅቶች መካከል ያለው ውህደት ተከትሎ መደመር ህብረ ብሔራዊነትን የሚያጠፋ ጨፍላቂ ነው፣ መደርመስ ነው፣ ለህዳጣን ለሚባሉ ብሔር ብሔረሰቦች አደጋ ነው የሚል ሐሳብ ይነሳልና በእርግጥ መደመር ጨፍላቂ ነው ወይ? እንዳልኩ ነው እንግዲህ ጨፍላቂ ነው ያሉት ሰዎች ናቸው ማብራራት የሚኖሩባቸው ከኔ ይልቅ ማለት ነው። ለምን ተብሎ ከተጠየቀ መጽሐፉ እንደዛ ስለማያነሳ ማለት ነው። ይባሱኑ እነሱ ያሰቡትን ሐሳብ ነው የሚያጎላው ማለት ነው። መደመር ግቡ ህብረ ብሔራዊ አንድነት የሚል ሐሳብ ነው ያለው። ስለዚህ ህብረ ብሔራዊ አንድነት የዜጎች ክብርን እና ብልጽግናን ማምጣት ነው አላማዬ እያለ አይ ኖ ኖ ኖ ኖ ኖ አረ አይደለም ዝም ብለ ነው እንጂ አህዳዊነትን እና ደግሞ መጨፍለቅ ነው እንጂ ምናምን ካልከው ያንተ ፍርሃት ነው ያንተ ምኞት እንጂ ስጋት እንጂ መጽሐፉ እንደዛ አይልም ማለት ነው። ስለዚህ ያልተጻፈ እንደ ማንበብ ይቆጠራል። በእኔ መልከታ የሰዎች ምኞትና ስጋት ነው። በመደመር ሐሳብ ውስጥ የማይገባ ማንም የለም መግባት ከፈለገ ማለት ነው። አግላይነት የለውም ማለት ነው። በሌላ ቋንቋ ሁሉንም የሚያቅፍ ምልከታና እሳቤ ነው። አይ ኖ አንፈልግም ምናምን ሌላ ሐሳብ ነው። ግን በመደመር ሐሳብ ውስጥ መጨፍለቅ ሲባል ምን ማለት ነው? መጨፍለቅ እንደምታውቀው ብረት ሲግል ነው የምትቀጠቅጠው ወደምትፈልግበት አቅጣጫ። የሰው ልጅ እንደዛ አይደለም። ሁለተኛ እኔ እናንተ አሁን ልንጨፈለቅ አንችልም። ወዴት ነው የምንጨፈለቀው? እኔ እናንተ ተጨፍልቀን ሶስተኛ ሰው ሊመጣ አይችልም። ወይንም ሶስተኛው ሰው ይቅርና እኔ እናንተ ተጨፍልቀን አንድ ሰው መሆን አንችልም። ስለዚህ መጨፍለቅ የሚባለው ባዶ ቃል ነው በእኔ ምልከታ ማለት ነው። ምንም አብሮ የሚሄድ ነገር የለውም። ሎጂካል ኮኔክሽን የለውም። እኔ እናንተ ሀሳብ ከአይደንቲቲ ወደ አይዲዮሎጂ ከመጣን ወይንም በሌላ ቋንቋ አሁን ካለንበት ነገር እልፍ ብለን በሀሳብ ከተስማማን እና በዛ ማዕቀፍ ሀሳቢ ውስጥ ነው የምንመራው ብንል እኔ እናንተ ተጨፈለቅን ማለት ነው። ልዩነቶች አሉ ነው። አንተ አንተ ነህ፣ እኔ ደግሞ እኔ ነኝ። ግን ደግሞ አንድ ገቨርን የሚያደርገን ሀሳብ አለ፣ ደስ የሚል ሀሳብ። በሱ እንተዳደራለን። ያንን ህሳቤ እንደ ሀሳባችን፣ ያንን መነጽር እኔም አጠልቃለሁ፣ ያንን መነጽር አንተም ታጠልቃለህ። አንተም ሰውን በዛ መነጽር ታየዋለህ፣ እኔም በዛ መነጽር አየዋለሁ። ፖለቲካውን አንተ በዛ መነጽር ታያለህ፣ እኔም በዛ መነጽር አያለሁ። ተመሳሳይ መነጽሮች አጠለቅን ማለት ተጨፈለቅን ማለት አይደለም። ስለዚህ ተመሳሳይ መነጽር ማድረግ መጨፍለቅ ማለት አይመስለኝም። መጨፍለቅ ጨፍላቂው ማን ነው የሚል አብሮ መነሳት አለበት። ተጨፍልቆ የሚመጣው እሱ ምንድን ነው የሚባለው ነገር አለበት። ሌላኛው የሚጨፈለቀው አካል ተጨፈለኩ እያለ ነው ወይ ካልከኝ አይመስለኝም። በመጨፍለቅ ነው ራሱ ቢባል ኮታንኮት አልተባለም እንጂ እህት ድርጅቶች ወይም አጋር ወይም በአንተ ቋንቋ ወይም መጽሐፉ ላይ ባለው ህዳጣን በሚባለው ወይም ንዑሳን በሚባለው እነሱ ይፈልጉታል እኮ አይደል? በየሚዲያው የምንሰማው ለዘመናት ተገለናል፣ በሀገራችን ውስጥ አጋር ተብለናል። የሚፈልጉት ሲፈልጉ ይጠሩናል። ነገር ግን ደግሞ ቤዚክ የሆኑ ነገሮችን እስከ መመረጥ ድረስ በፕሮባቢሊቲ እንኳን የለውም ማለት ነው። አንድ የአጋር ድርጅት ጠቅላይ ሚኒስትር መሆን አይችልም፣ በበፊቱ አሰራር ማለት ነው። አራቱ ግንባሮች ናቸው። በሌላ ቋንቋ እሱ ብቻ ሳይሆን ለምሳሌ የደቡብን በምታይበት ሰዓት ላይ አንድ ብሔር ብቻ ነው እንደዛ ውስጥ ያለው አደሉ ማለት በርካታ ብሔሮች እዛ ውስጥ አሉት። ተጨፈለቀ ነው የምትለው አይደለም።
ስለዚህ ምንም ሎጂካል ኮኔክሽን የለውም። የሰዎች ምኞትና ፍርሃት ካልሆነ በስተቀር ሎጂካል ኮኔክሽን የለውም፣ ኮዛል ኮኔክሽንም የለውም ማለት ነው። ስለዚህ መጨፍለቅንም አህዳይነትንም የሚያመጣ ፕላስ ደግሞ ፌደራሊዝምን እንትን የሚል አይደለም። ክቡራትና ክቡራን ተመልካቾቻችን፣ መደመር መጽሐፍ ዛሬ እሳቢው ላይ ትኩረት ያደረግነው በሌሎች ፕሮግራሞቻችን ላይ የምንመለከታቸው ጉዳዮች ኖርታሉ። ቀደም እየነገለጽኩት 16 ምዕራፎች ናቸው ያሉት። በዚህ ውስጥ የመጀመሪያው ምዕራፍ የሚያነሳው እስከ ምዕራፍ 4 ድረስ እሳቢው ላይ ትኩረት ያደርጋል። ፖለቲካዊ ሀሳቦችን፣ የውጭ ግንኙነት፣ አንተም እንደጠቀስከው ፖለቲካዊ ኢኮኖሚያዊ ጉዳዮችም ጭምር የያዘ ስለሆነ እሱ በተለያዩ ባለሙያዎች ነው የምንሄድበት። አንተ ፍልስፍና መምህር ተማሪም ስለሆን ሁለቱንም በዛ ላይ እናተኩር ብዬ ነው። ወደ መጨረሻ ላይ ግን መደመር ኢትዮጵያን ያሻግራል ወይ? ወዴት ነው የምንሻገረው? የመጀመሪያው ነገር ግቦቻችን ሀገራዊ ኩራት እና ክብር፣ ህብረ ብሔራዊነት እና ብልጽግና ብለን አስቀምጠናል። እነዚህ ከሆን ያነሳናቸው ላይ አሁን ካለንበት ነባራዊ ሁኔታ አውጥቶ ወደምንፈልገው ግብ ያሻግራል ብለን መውሰድ እንችላለን? ምንም ጥርጥር የለውም። ለምን ተብሎ ከተጠየቀ በሶስት ምክንያት። የመጀመሪያው ምክንያት ማንም የሰው ልጅ መበልጸግ ይፈልጋል የሚል ግምት አለኝ፣ ጤነኛ አእምሮ ካለው። ማንም የሰው ልጅ በተለይ እንደ ሀገር በምናስብበት ሰዓት ላይ ብሔራዊ ኩራታችን፣ የዜግነታችን ማንነትና ምንነት፣ በተለይ የዜጎች ክብር እንዲጠበቅልን የማንፈልግ ማንም ያለን አይመስለኝም። በሀገር ውስጥ ብቻ ሳይሆን ዲያስፖራው፣ የተበተኑቱ እነሱም የሚፈልጉ ነው የሚመስለኝ። እነሱ ብቻ ሳይሆኑ ህብረ ብሔራዊ አንድነታችን እንዲጠበቅልን እንፈልጋለን። ማናችንም እኩልነታችን እንዲረጋግጥልን እንፈልጋለን። ነጻነትን እንፈልጋለን። ስጋዊ እና እንዲሁም የስም እና ደግሞ የነጻነት የምንላቸው እና የክብር የምንላቸው ፍላጎቶቻችን እንዲሟሉልን እንፈልጋለን። ማንም የማይፈልግ ያለ አይመስለኝም፣ ጤነኛ አእምሮ ካለው። ለዛም ነው የምንውተረተረው ብዬ ነው የማስበው፣ ሁላችንም በአንድም በሌላም። ይህንንም ሀሳብ የሚያስቡት ሰዎች ጤነኛ አእምሮ ያለው ሰው በብዙ ነገር የተሳካለት የሰመረ ህይወትን መምራት የሚፈልግ ሰው ያለው ብዬ ነው የማስበው። አንተ ቤተሰብ ስትመሰርት፣ ልጅ ስትወልድ እና ልጅህን ከአንተ ህይወት በተሻለ ህይወት እንዲያድግ ነው የምትፈልገው። በብዙ ነገር የተሳካለት የደመቀ እንዲሆን ነው የምትፈልገው እና መንገዶቹ ሁሉ የተሳኩለት እንዲሆኑ ነው አንተ ዋጋ እየከፈልክ ልጅህን የምታኖረው። ስለዚህ ለምን ተብሎ ሲጠየቅ ልጅ የህይወት ዘመን ሽልማት ስለሆነ፣ ስለዚህ የእሱ መቆንጀት ያንተም ቁንጅና ነው። በሪፍሌክሽን ታገኘዋል። የእሱ ስኬት ያንተም ስኬት ነው። የእሱ ውድቀት ያንተ ውድቀት ነው። በአንድም በሌላም ማለት ነው። እሱ ሲሳካለት ያንተም ስኬት ነው። በሌላ ቋንቋ አሁን የሚፈለጉት ነገሮች ሁሉ ሁላችንም እንፈልጋቸዋለን። ሶ በመደመር ሀሳብ ውስጥ ይሳካሉ ካልከኝ፣ አዎ። ግን የሚሳኩት መደመርን በራሱ እንደተቀመጠው እና እንዳስቀመጠው የአስተሳሰብ ሳንካዎቻችን ሲቀረፉ ወይም እሱን ለመቅረፍ እሱን ለመለወጥ ልባችን መንፈሳችንም አእምሯችንም ሲነሳሳ እና ለመቀየር አክሽኖቻችንን ካደረግን ነው እንጂ አንስታይን እንደሚለው ይመስለኛል ጥፋትን በፈጠረ አእምሮ ውስጥ ራይት ማምጣት አይችልም፣ ወይ ኤክስን የፈጠረ ራይትን ማምጣት አይችልም። ስለዚህ ሰምቲንግ አዲስ ነገር መፈጠር አለበት ማለት ለመለወጥ መዘጋጀት መቻል አለብን ማለት ነው። ሶ እንደዛ ሲሆን የምንፈልገው ነገር ላይ እንደርሳለን። ህሊና ቢስነትና ልግመኝነት ለማስቀየር እና ለመቀየር ራሳችን ኃላፊነትን ስንወስድ ነው። ሀገሬ የኔ ናት፣ ያገባኛል፣ ይመለከተኛል፣ ከሀገሬ ላይ አልሰርቅም፣ ሌባ መሆን አልፈልግም፣ በታማኝነት ዴሊቨር አደርጋለሁ፣ የዚህ ህዝብ አገልጋይ ነኝ፣ ስለዚህ ብለ በከፍተኛ የሞራል ልዕልና ስትገለጥ እና በማገልገል አስተሳሰብ ውስጥ ተቃኝተ ፕሮፐር ሰርቪስ ስትሰጥ ነው እንግዲህ የምንፈልገው ብልጽግና ላይ የምንደርሰው ማለት ነው። ያ በሚሆንበት ሰዓት ላይ መደመር ትላንትን ሲያስብ እንዳልኩ ድሎች ነበሩን ይላል። ትላንትናን ሲያስብ መጥፎ የሆኑ ነገሮችም ገጥመውን ነበር ይላል። ስለዚህ መጥፎዎችን ተምረንባቸውና አረመናቸው መሄድ ይኖርብናል። በጎ በጎ ነገሮችን ደግሞ መጠበቅና ማስፋት ይኖርብናል። ድሎቻችን የምንላቸውን ለመጻዒ ትውልድ ማሰብ አለብን ይላል። ሶ በዚህ አስተሳሰብ ውስጥ ምንም የማያሻገረው ምንም ምክንያት የለም ማለት ነው። ሶ ጤነኛ አእምሮ ያለው ሰው እና ጤነኛ ጉጉት ያለው ሰው እና ሀሳቡን ፕሮፐርሊ ከተረዳው ሰው ላለመደመር ሳይሆን ለመደመር እንደሚቸኩል ነው የምንረዳው። ዮናስ በተመልካቾች